እሺ ስሜ ጌታቸው ባላለው የመጣሁት ከአዲስ አበባ ነው የሆነልኝ የ በናሴ ወር ውስጥ ያው ፈጣን ፋውስ እዚህ ቦታ መጥቼ ነው ያገኘሁት በድንገት ናሴ 13 አካባቢ ላይ እንግዲህ በድንገት ነው የታመምኩት በድንገት አመሜ ሆስፒታል ሲገባ ታይፎይድ ታይፈስ ይሉና ወደ 17 መርፌ ታዘዝልኛል 17 መርፌ ሲጨርስ ለውጥ የለም እንደገና ሌላ ቦታ ቀይሬ ትልቅ ሆስፒታል ሲገባ የሳምባሚች ኒሞኒያም ሌላም በሽታ ነገሩኝ እንደገና 16 መርፌ ይደገማል 33 ጨረስኩ ማለት ነው 33 ጨርሺ አሁንም ለውጥ የለም ስለዚህ ያው ነፍሴ ያው ኦልሞስት ሊቤ ላይ ዚጋ ነው ድረቴ ላይ የሚጫወተው ከወገቤ በታች ደንዝዟል መንቀሳቀስ አልችልም እህቶች የነበሩ አብሮኝ ያሉት ማለት ነው ተጨነቁ በአጋጣሚ የዚህ አናውንቲንግ ቲቪ የዙም አገልግሎት የሚከታተሉ ያዩ ነበር ማታ ማታ ስለዚህ በዛ ሞከሩ እዛም አልተቻለም ስልክ አጋጣሚ አገኙና ደውሉ ወደዚህ የገስታው አገልግሎት እንፈልጋለን ብለው ትችላላችሁ ሁለተኛ ቀን እስከ 5 ሰዓት ከደረሳችሁ ቻንሱ ይኖራችኋል በሚል ተናገረልን ማለት ነው ወዲያውኑ ሁለተኛ ቀን እዚሁ ደረስን ተመዘገብን ገስታውስ ገባን ማለት ነው ከገባን በኋላ የጸሎት ፕሮግራም ነበር ከሰዓት እዚሁ መጣው እነሱ ያመለኩ እኔ አልቻልኩ ስለዚህ ከኋላ በኩል ሲንቀሳቀስ ነበር ኦልሞስት እግሬ ደንዝዟል እጄም አይሰራም እንደምንም ተደግፌ ወጣውና ድንኳን ውስጥ እዛው ቁጭ ብዬ ህመሙ ሲብስብኝ ታምር የሆነልኝ በነገራችን ላይ እግዚአብሔር ሰው ሳላገኝ በፊት ያንደኛው ቀን ነው ማለት ነው በእምነት አፈሩን አነሳውና ከ3 አደረኩኝ ከዛ አስቀድሜ ግን በሽታው በነገራችን ላይ ለ11 ቀን ያህል እህል ዋል ውስጥ ያው ከባዶ ሆዲ ወደ ላይ ለኛል የሚወጣው አረፋ ወይም የሆነ ሐሞት ነገር ነው ላስትሊ ደም ቀላቅሎ ነበር ሲያስመልሰኝ የነበረው እና ይሄ ለሚባል ነገር ቀምሼ አላቅም ለክ ይሄን አፈር ከሰው ታሪክ ወደ ጋስታው ሲመለስ ራበኝ ወሃልኳቸው አይ ከራበማ ወደ ምግብ ቤት እንድ አሉኝ ይቶቼ ተያይዘን ምግብ ቤት ሄድን ለ11 ቀን ያልበለው ሰውዬ ጥብሱ አልቀረ ቁርጡ አልቀረ መብላ ጀመርኩ እዛው ወዲያውኑ ነው እንግዲህ ሁለተኛ ቀን እግዚአብሔር ሰው ጋር ገባው ሲገባ ያንተ በሽታ አይደለም በእናት ዘር በኩል የሚገበርለት አንድ መንፈስ አለ እሱ መንፈስ ነው አታክ የሚያደርገ ስለዚህ ከዛሬ ጀምሮ ኦልሞስት በ18 ቀን ውስጥ ሊገል የመጣ መንፈስ ነው 2013 እንዳትሻገር የመጣ መንፈስ ነው አለኝ ከዛ በኋላ መንፈሱን ያው አንተ አይደለም ልትሞት 2013 ገብተህ እዛ 2013 እንዳለ አይቻለሁ አለኝ እግዚአብሔር ሰው ያው ባለኝ መሰረት ዛሬ እናው ያው በፊታችሁ ቆሜ በ2013 ዓመተ ምህረት እዚህ ይገኛለሁ ማለት ነው ለጌታ ለኢየሱስ ክርስቶስ ክብር ይሁን ሃሌሉያ እስኪ ፊትህን ማየት ይችላል እስቲ አሳየኝ ፊትህን ኦ ለጌታ ከፍ ያለ ክብር ስጡ እግዚአብሔር ይባረክ እየሰው የዘር ማንዘር መንፈስ ነበር የሚያስጨግረው የዛን ቀን ነው አጋንንቱ የተሰበረው ከላዩ ላይ ልክ ሲሰበር ይወላችሁ አጋንንት አንዳንድ ጊዜ ዶክተሮች እግዚአብሔር በስጋው ዓለም በፍጥረት ዓለም በሰጣቸው ጥበብ ያገለግሉ ነው እግዚአብሔር ዶክተሮቹን ይባርክ አሜን እግዚአብሔር አምላክ ስሙ ይባረክ ለጥበበኛ ጥበብ የሚሰጥ እግዚአብሔር ነው አሜን አትሉም እንዴ ነገር ግን ከዶክተሮች አቅም ውጪ የሆነ ነገር አሁን እነሱ ሲያዩት ላብራቶሪ ላይ የሚያሳያቸው ነው ታይፈስ ይሉታል ታይፎይድ ከዛ ደግሞ ኒሞኒያ ግን 16ም 20ም 30 ምናምን መርፌ ወስዶ ስቲል አሁንም በሽተዋል አያችሁ አንዳንድ ጊዜ ከዶክተሮች አቅም ውጪ የሆኑ ነገሮች የእግዚአብሔር እጅ ብቻ ነው መፍትሄ የሚያመጣው አሜን ተመልከቱት ይሄንን ሰው ሳይው እንደዚህ አይደለም ልፍስፍስ ያለ ሰው መቆም የማይችል ሰው እግሩ እጁ ሰውነቱ ኢቭን እንኳን አሁን ሞልቷል እኔ እንኳን ሪኮግናይዝ ማረገው በአይኑ ነው ኦልሞስት የለየለት ሰው ነበር
የናዝሬቱ ኢየሱስ ግን ቀንበሩን ሲሰብረው ይሄው ቆሞ ለጌታ ክብር ለፈውሱ እየመሰከረ ነው። አንድ ሰው እንደዚህ ሆነለታል። ተነስተን ቆመን ሁላችንም በጌታ ፊት እልልታና ጭብጨባ እንሰጣለን። ክብር ለሚገባው ክብር እንሰጣለን። ምስጋና ለሚገባው ምስጋና እንሰጣለን። እልልታ አምጡ እልልታ። ከዚህ በላይ ከዚህ በላይ አንድ ሰው የርሱን ተአምራት ዛሬ በኢየሱስ ስም ይቀበላል። አሜን። አልገባችሁም? ዛሬ ለሱ እንዳጨበጨባችሁ አትቀሩ። የያዛችሁትን ነገር ዛሬ ቀብራችሁ ትሄዳላችሁ ነው ያልኩት። የሚያምን ሰው ካለ ጮሆ አሜን ይበል ባካችሁ። በኢየሱስ ስም አሜን በሉ። አሜን። ዘርጉ እጆቻችሁን በጌታ በኢየሱስ ስም በሉ። ከዚህ በኋላ ለዘላለም አሜን ተፈተሃል ብሎ አሜን አሜን አሜን። እግዚአብሔር ይባረክ። አሜን። ወንድሜ ቁጭ በሉ። እስቲ ለመጨረሻ ጊዜ ልጠይቅ። አሁን በሽታ የተባለ የለም። ነጻ ሙሉ ለሙሉ ጌታ ኢየሱስ ክርስቶስ ነጻ አውጥቷል። አሜን። እግዚአብሔር አምላክ ስሙ የተባረከ ይሁን። እስቲ በዚህ በአኖይንቲንግ ቲቪ ቻናል የምታስተላልፈው መልእክት እንዳንተ አይነት ችግር ላለባቸው በሽታቸውን ሳያቁ በየሐኪም ቤቱ የሚንከራተቱ ብዙ ሰዎች አሉና ለነሱ የምታስተላልፈው መልእክት? ማስተላልፈው መልእክት ምናልባት ያው የሳይንስ ጥበብ የሰጠውም እግዚአብሔር ነው። ነገር ግን ከዛ በላይ ለዓለም ሁሉ መድኃኒት የሆነው ጌታ ኢየሱስ ክርስቶስ ለሁላችንም ፈውስ ነው፣ መድኃኒት ነው። ይህ መድኃኒትና ፈውስ ተአምር ደግሞ እዚህ ቤት እየተደረገ ይገኛል ማለት ነው። ስለዚህ ሃሌሉያ፣ ኢየሱስ የተባረከ ይሁን። በየሆስፒታሉ ተኝታችሁ ያላችሁ ዋናው በነቢያት አገልግሎት እመኑ፣ ማመን ነው። ካመንን ደግሞ እግዚአብሔር ለእኛ የሚልክልን መድኃኒት ፈውስ ፈጣን ይሆናል ማለት በራሴ ስላየው ማለት ነው። እዚህ ቤት አምኜ ስለመጣው ሃሌሉያ፣ ሰዓታትን ሳይወስድ ነው ድኜ የቀረሁት ማለት ነው። ዋው ዋው! ስለዚህ መታችሁ ይህን ታምራት ተካፈሉ የሚል መልእክት ነው ያለኝ። እግዚአብሔር ይባርክ። ተባረክ። እግዚአብሔር ይባርክ። እያጨበጨባችሁ ሸኙት። ጌታ ስሙ የተባረከ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።